አንድ ሰው በአጋጣሚ ትንፋሹ በድንገት ቢቋረጥ ምን ማድረግ አለብን? የትንፋሽ መቋረጥ በብዙ ምክንያት ሊከሰት ይችላል። ለምሳሌ በአንገት ወይም በፊት ላይ በሚደርስ ግጭት፣ በውሃ ውስጥ በመስጠም፣ በኤሌክትሪክ መያዝ፣ በመታፈን፣ የአየር ቱቦ በባህር ነገር መዘጋት፣ በኦክስጅን እጥረት፣ በደረት ላይ በሚደርስ የአየር ግፊት ጫና፣ በፍንዳታ አካባቢ በመገኘት ሊሆን ይችላል። አየር መተላለፊያ ቱቦ በጋዝ ወይም በጭስ ምክንያት ተጎድቶ ሲቆጣና ሲያብ፣ እንዲሁም በሌሎች ምክንያት ሊከሰት ይችላል። ሰላም የማዱት ኢንተርቴይንመንት ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ ቻናላችንን ሰብስክራይብ በማድረግ እንዲሁም እንደ ሁል ጊዜ ይሄን ቪዲዮ ላይክ በማድረግ የዛሬውን ፕሮግራም እንጀምራለን። ወደ አፋችን ያስገባነው ምግብ ሆነ ሌላ ነገር አየር ከጉሮሮ ወደ ሳምባ የሚተላለፍ ቱቦ ሲዘጋ፣ ጭንቅላታችን ወይም አንገታችን ከተመታ፣ አፋችን ወይም ጉሮሯችን በተለያዩ ምክንያቶች ማበጥ፣ በጭስ መታፈን፣ ትንታ፣ የጋዝ ወይም የኬሚካሎች አለርጂ፣ በአደጋ ምክንያት የጉሮሮ ቱቦአችን በመታጠፍ የአየር ፍሰትን ይዘጋል። በአስም እና ሳይነስ በሽታዎች ምክንያት ምላስን በመዋጥ የሚፈጠር አየር ወደ ሳምባችን እንዳይነስ በማድረግ ራሳችንን እንድንስት ያደርገናል። አልፎ ተርፎም ለሞት ይዳርጋል። ይህ ሁኔታ የሚከሰት አንገታችን ወደፊት በጣም በሚታጠፍበት ጊዜ የታችኛው መንገጨላችን ላይ ምላሳችን ጡንቻዎች እንዲለጠጡ ሲያደርግ፣ ምላስ ወደ ኋላ ማለትም ወደ ጉሮሮ በመሸሽ የአየር ቧንቧ እንዲዘጋ ስለሚያደርግ ነው። አንድ ሰው የመተንፈሻ አካሉ በባህር ነገር ተዘግቶ መተንፈስ ካቃተው፣ በፍጥነት በስዕሉ እንደምንመለከተው ከጀርባ ሆን ወገቡ ላይ እጃችንን ከጎኑ በታች በመጠምጠም 4 ጊዜ በኃይል ወደ ላይ በመጭመቅ የዘጋው ባህር ነገር ተፈናጥሮ እንዲወጣ ማድረግ አለብን። ይህ ዘዴ ካልሰራልን ደግሞ ከማጅራቱ በታች ጀርባው ላይ 4 ጊዜ በኃይል በመምታትና በድጋሚ ከጀርባ ሆነን ከወገቡ በመጭመቅ ባህር ነገሩ እንዲወጣ ማድረግ አለብን። የአፍ ለአፍ የአየር እርዳታ ራሱን ለሳተ ሰው በዛው አሸልቦ እንዳይቀር በጣም ፈጣንና ፍቱን ዘዴ እንደሆነ ይታመናል። ይህንን እርዳታ የአየር መተላለፊያ ቱቦ መስመር ክፍት እንደሆነ መለገስ መጀመር እንችላለን። ዘዴውን በትክክል ከተገበር ነው ከካርቦን ሞኖክሳይድ መመረዝ፣ ከኤሌክትሪክ አደጋና በመድኃኒት መመረዝ ውጭ ላሉ አደጋዎች ተጎጂው ለማገገም ብዙ ጊዜ አይወስድበትም። ለምሳሌ ካርቦን ሞኖክሳይድ መመረዝ ወቅት ጡንቻዎችና የነርቭ ስርዓት መዋቅሮች ተፋልሰው ሽባ ስለሚሆኑ ወይም ደግሞ በደም ውስጥ ካርቦን ሞኖክሳይድ ኦክሲጅን ስፍራውን ስለሚያሳጣው ጉዳቱ የከፋ ይሆናል። ለማገገምም ረጅም ጊዜ ስለሚያስፈልገው ራስን ማዘጋጀት ያስፈልጋል። በፊት ላይ ከባድ ጉዳት ሲደርስ በመርዝ በመመረዝና በኬሚካል ንጥረ ነገሮች መቃጠል ምክንያት የአፍ ለአፍ የአየር እርዳታ መስጠቱ በማይቻልበት ጊዜ ሌሎች ዘዴዎችን መጠቀም አለብን። የአፍ ለአፍ የትንፋሽ እርዳታ በመስጠት ጉዳተኛው በመጀመሪያው በስዕል እንደምንመለከተው በጀርባው በማስተኛት መዘጋጀት አለበት። በመቀጠልም በአንድ እጃችን አፍንጫውን በመዝጋት በሌላኛው ደግሞ አፉን ከፈት አድርገን በመያዝ እርዳታውን መጀመር አለበት። አደጋው የገጠመው ግለሰብ አየር ማግኘት ያልቻለው ሙሉ በሙሉ ከሆነ ወይም ራሱን የሳተ ከሆነ የመጀመሪያ ደረጃ የአፍ ለአፍ አየር እርዳታ መስጠት ያስፈልጋል። ማሳልና መናገር የሚችል ሆኖ አየር በበቂ ሁኔታ ማግኘት የማይችል ከሆነ ደግሞ የበለጠ አየር እንዲያገኝ በማጋራት እገዛ ማድረግ ነው። ነገር ግን የአፍ ለአፍ አየር እርዳታ በምንሰጥበት ወቅት ምንም አየር አልተላለፍ ብሎን የመዘጋት ምልክት ካየን ሆዱን በመጫን የተዘጋው ነገር እስኪከፈት ሙከራችን መቀጠል አለብን። የመተንፈሻ አካሉ በባዕድ ነገር ተደፍኖ ከሆነ ራቱን በመምታት እንዲወጣ ማድረግ፣ ባዕድ ነገሩ የሚታየንና የምንደርስበት ከሆነ ደግሞ ጣታችንን በማስገባት በፍጥነት ማውጣት አለብን። በምስል እንደምትመለከቱት የታችኛው አገጭ ከስሩን በመጫን ወይም በመግፋት በሁለቱም በኩል የተዘጉ ቱቦዎች ወይም የተቀረቀሩ ባዕድ ነገሮች ካሉ በመክፈት መፍትሄ መስጠት እንችላለን። ባህር ነገሩን አውጥተን የአየር መተላለፊያ ቱቦ ከተከፈተ በኋላ አፍንጫውን በጣታችን አፍነን በአፍ ለአፍ የትንፋሽ እርዳታ አየር ወደ ሳምባው እንዲደርስ ማድረግ አለብን። በመቀጠልም ከሁለት ተከታታይ የአፍ ለአፍ ትንፋሽ እርዳታ በኋላ ውጤቱ እንዳለ የሚከተለው ምልክት ማስተዋል አለብን። ከደረቱ ከፍና ዝቅ ማለት መጀመሩን፣ በአፍንጫው ሆነ በአፉ አየር እየገባና እየወጣ መሆኑን ማየት፣ ምንም አይነት ውጤት ካልተገኘ የአፍ ለአፍ የትንፋሽ እርዳታውን መቀጠል። አልፎ አልፎ በአፍ ለአፍ የትንፋሽ እርዳታ ወቅት ሊያስመልሰው ስለሚችል ሁኔታውን በንቃት መከታተል አለብን።
መልካም ጤንነት።